ይህችን አጭር ደብዳቤ ስሞና ጫጭር በአይነ ህሊና የፊት ለፊት ቆሞ የሚታየኝን እስክንድርን በማሰብ ነው። ከሀገር ከቤተሰብ ከጓደኞቼ ከራኩኝ 3 ወራት አለፈኝ። እስክንድርንም ካየሁት እንደዚሁ እነዚህን ቀናቶች እንዴት እንዳሳለፍኳቸው መዘርዘሩ አሰልቺ ስለሚሆን ትቻለሁ። ከእስክንድር ጋር ለመጨረሻ ጊዜ ሰነበት እለተ ማክሰኞ ሐምሌ 16 2005 ጠዋት በዚህች ቀን ማታ 12 ሰዓት ቦሌ ኤርፖርት እኔና ልጄ መገኘት አለብን። ስለዚህ 12 ሰዓት ከመድረሱ በፊት ብዙ አጣዳፊ ስራዎች ይጠብቁኛል። አስቸጋሪውና ፈታኙ የ18 ዓመት ፍርደኛውን ቃል ሊተሄዶ መሰናበት ነበር። ደባሪ ቀን የቀን ጎዶሎ ማለት ይህ አይደል? ሐሳቤ ብትንትን ብሏል። የእስክንድርን አይን ያዩ ቻው ነጋል መጣም ተነጎዲያም አረ የዛሬ ወርም የዛሬ አመትም ብሎ መለያየት እንዴት ይከብዳል። የተጎዳን ስሜት የትኛው አረፍተ ነገር በትክክል ይገልጻል? ምናልባት እንባ እኛስ መንገደኞች ነን። ወዲ ወዲያ ስንል ሐሳባችን ይበታተናል። ያ በትንሽ አጥር ውስጥ ክላሽንኮቭ በታጠቁ ወታደሮች የተከበበው ጀግና ስንሰናበተው ምን ይስማዋል? ይችላል ይሆን? እንዴትስ ይቋቋማል? ከራሴ ጋር አወራለሁ። ምንድነው የምንባባለው? ቃላት መርጣለሁ። ደህና ሰንብት። አሜሪካ ልንሄድ ነው። ስትፈታ እንገናኛለን ልበለው ወይስ አይዞህ በርታ ቻል አድርገው ሁሉንም እንዳመጣጡ ተቋቁመው? አይ ከጎን ብሆን ጥሩ ነበር፣ ግን ለምሄድ ጨከንን። ሁሉም አያስደስትም፣ ይታደሉታል እንጂ አይታገሉትም ይላል የሀገሬ ሰው። እኔና ልጄ ከቤት ወጣ ነው። ጠዋት 1 ሰዓት ነው የመጨረሻ ጉዞ ቃሊቲ እስር ቤት ለስንብት። ግና ቀጥታ ወደ ቃሊቲ አላመራንም። ለእስክንድር የሚያስፈልጉትን እቃዎች ከመንገድ መገዛዛት ጀመርኩ። ምን ነበር የሚያምረው አውቀዋለሁ፣ ምን ነበር የሚያስፈልገው እገዛለሁ። አሁን የምገዛዛውን ከሳምንት በፊት እንዳገባሁለት ባውቅም የመጨረሻው አቀል ላይ ደግሞ መደጋገም ጀመርኩ። ኩርቱ ፌስታሌን ሞላኋት። እቺ ኩርቱ ፌስታል የስረኛ ሻንጣ ናት። ሰዓቴን ተመለከትኩ። 4 ሰዓት። ያንተ ያለ ከምን ይበረረ? ምን ያሮጣል? ከጉዝ ነገር ጋር ንትርክ ለኔ ሲል ቶሎ ቶሎ የሚሮጥ መሰለኝ። ማንስ ወደ ኋላ ይጠምዝዘው? ወደፊት ብቻ። አራት ሰዓት ከሰላሳ አምስት አካባቢ ቃሊቲ ደረስኩ። እዚያ ደግሞ ሌላ ወረፋ። የመከራ ለሊት ቶሎ አይነጋም ይባል የለ። ሰልፉ ደቂቃዎችን ተሻማኝ። ጎበዝ፣ እንዲህ ነው መፈታተን። ንድድ፣ ቅጥል፣ ጭርጭር፣ ብቻዬን አይደርስ የለ። ዞን 2 እስረኞች በሚጠየቁበት ስፍራ ላይ ይገኛለሁ። ስም የሚጣራው እስረኛ ከመላመዳችን የተነሳ በደንብ ተዋውቀናል። ገና ሲያይን በድምጽ ማጉያው እስክንድር ነጋ፣ እስክንድር ነጋ ሲል ተጣራ። ፈራው። ከሁለት እና 3 ደቂቃ ባልበለጠ ጊዜ እስክንድር ብቅ አለ በፈገግታ ታጅቦ። ቀረበን፣ ለመጨባበጥ እጃችንን ዘረጋን። ግን አንዴት በመካከላችን ሰፊ ሽቦ አጥር አለ። በሽቦ መካከል እንደምንም ሁለት ጣቴን አሾለኩኝ፣ እሱም እንደዛው። ተጨባበጥን ወይስ ተነካካን? እንዴት ናችሁ? ሁለታችንንም ጠየቀን። ናፍቆት? እስኪ አዋራኝ። በኋላ አሜሪካ ልትሄድ ነው። አይዞሽ፣ ወድሃለሁ ለልጁ ይናገራል። ከልጁ ጋር እየተነጋገረ በመሃል እኔን አይዞሽ፣ ጠንክሪ፣ ስለኔ ምንም ሐሳብ እንዳይገባሽ ወደ ልጁ ይቀጥላል። ናፍቆት፣ ጎበዝ ተማሪ ሁን፣
አባባ ደስ እንዲሉ አንተ መማር አለብህ ስታድግም መሆን ትፈልጋለህ መኪና ነጂ ሹፌር አለው ናፍቆት እስክንድር ሳቅ አለና እንግዲያው ሹፌር የሚኮነው ጎበስ ተማሪ ስትሆን ብቻ ነው ጎበስ ከሆንክ መኪና ትነዳለህ ያቋርጣል እሺ ሰርካለም ከእስሬ በላይ የከበደኝ የናንተ ነገር ነበር ዛሬ እፎ የምልበቀን ነው ይህንን ስልሽ ጥላቻ እንዳይመስልብኝ ከፊቴ እንድትርቁም ብዬ አይደለም ቅጣቴን ብቻ የመቀበል ስላለብኝ ነው አንቺ እንኳን ታውቂዋለሽ ግን ልጄ 7 አመት ሞልቶታል ክፉና ደጉም መለየት ጀምሯል ውስጡ ጥላቻ ይዞ እንዲያድግ አልፈልግም ልጄ ለአንዲት ቀን ካይኔ ባላጣው ደስ ይለኝ ነበር ራስ ወዳድ መሆን ግን አልፈልግም ይሄ ለኔ ከባድ ውሳኔ ነው ናፍቆት እስኪ አዋራኝ ሁለት ሰው ማጽናናት እንዴት ይከብዳል ስሜቱ እንዳይታወቅ አንዴ ከኔ አንዴ ከልጁ አሳዘነኝ እስክንድር ይህን ሲናገር አይኑ እየቀላ ነበር ደም እየመሰለ እስክንድር ልታለቅስ ነው እንዴ አልኩት የራሴን ባየ ተናነቀኝ አረ በፍጹም እንዴት አለቅሳለሁ መልሶ ጠየቀኝ አይኑ በጣም ቀላ በእጁ አይኑን አሸት አሸት አረገና እኔ እንግዲህ ባጭር ጊዜ ከእስር አልወጣም እንደምታውቂው ይቅርታም አልጠይቅም የሰራሁት ወንጀል ስለሌለ ስለዚህ የፈጀውን ጊዜ ቢፈጅ ታሰራለሁ ይህ እምነቴ ነው ደግሞ ወደ ልጁ ናፍቆት በጣም ወድሃለሁ አቤት ግራ መጋባት ይህን ሁሉ እንዲሆን ምክንያት የሆነውን ጨካኝ መንግስት ረገምኩ ጉድጓዱን አርቀሃት ቆፍረው የሚገባበት አይታወቅምና እስክንድር ደህን እየተወጣው ነው ለሀገርህ ለህዝብህ መከፈል ያለበትን ዋጋ እየከፈልክ ውስጥ ሰላም አለ ያልተበረዘ ያልተከለሰ እምነት አላማ ጽናት ያንተን እድል ብዙሃን ነው ያገኘው ኩራ ባለህበት ጀግና ነህ ጀግንነት በጦር ሜዳ ውሎ ብቻ አይለካም ለኔ ጀግንነት በአላማ መጽናት ነው ጀግንነት ፈተናውን ማለፍ ነው ጀግንነት ግዳጅህን መወጣት ነው ጀግንነት ውስጥህ ማዳመጥ ነው ጀግንነት ሆኖ መገኘት ነው ወሪያችን አላለቀም የመጨረሻ ቃሌ እስክንድር ጠንክር የልጅህን የልጄ አደራ አለብኝ አቅሜ እስከቻለ አባትም እናትም ሆኛ ሳድጓለሁ አታስብ አልጨረስኩም እቺ ክፉ ሰዓት ትወጣለች አላልኳችሁም አጥር ተመታ በቃችሁ የፖሊሱ ድምጽ ግባ በቃ ተለያየን የችን ጽሁፍ የምጽፋት በሶስተኛ ወሬ ነው ጥቅምት 16 2006 በሀገርኛ ቀን አቆጣጠር ማታ 8 ሰዓት ከ35 በሀገርኛ ሰዓት ባሮጌ ሞባይል ላይ የተሞላች ኢትዮጵያ የሰዓት አቆጣጠር አሁንም አለች እለት ተእለት ባትሪዋን በመሙላት እንዳትጠፋብኝ እከታተላታለሁ ለምን ይሆን እኔ እንጃ ይቺ ክፉ አውሮፓና ለምን ይዛን መጣች ነው ያለው ልጄ የመለያየታችንን ዋዜማ ሳነሳው የእስራቱን ዋዜማ ታወሰኝ መስከረም 1 2004 ቅዱስ ዮሐንስ ዘመን መለወጫ ብሩህ ያልሆነ ቀን በጧቱ የጨፈገገ በአል በአል የማይሸት ክብድ የሚል ደባሪ ስንቱን አወረድኩበት ይሄ ለኛ ቤት ብቻ ነው በአሉን በቤታችን ለማክበር ብዙም ተነሳሽነት አልነበረንም እኔም እስክንድርም በተለይ የእስክንድርን ትኩረት የሳበው በወቅቱ በአረብ ሀገራት እየተካሄደ ያለው ሰላማዊ ተቃውሞ ነበር በየደቂቃው አዳዲስ ክስተት ስለሚሰማ የበዓሉ ለተም ጠዋት እስክንድር ላፕቶፑ ላይ አፍጥጧል
ከመረጃ ቋቱ ላይ የሚያነበውን አዳዲስ ነገር ይነግረኛል። ጋዳፊ ተሰወረ፣ ጋዳፊ ተከበበ። በአሉን እንደምንም በአል ለማስመሰል ተፍጨረጨረን። አሪፍ ግን አልነበረም። 5 ሰዓት ሲሆን ቤታችንን ቆልፈን ወጣን። እስክንድር መኪና ያሽከረክራል። እኔና ልጄ ከኋላ ተቀምጠናል። ቦሌ አካባቢ አንድ ካፌ ጎራ አለን። የበዓል ቀን ካፌና ሬስቶራንት ጭር ይላል። ወደ ምሽት ካልሆነ ቀን ብዙም ሰው አይጎበኛቸው። ምናልባት እንደኛ የተጫጫ ነው ካልሆነ። ካፌው ጭር ብሏል። ናፍቆት ምሪንዳ፣ እኔ ኮካ፣ እስክንድር ቡና አዘዝን። ከቤታችን የበለጠ ልንዝናናበት የገባንበት ቤት ጨለማ ነበር። ብዙም ሳንቆይ ሂሳባችንን ከፍለን ቤቱን ለቀቅን። መንገዱ ጭር ብሏል። መኪኖች አልፎ አልፎ ነው የሚታዩት። እስክንድር፣ ዛሬ የማሳይሽን ቦታ ልብ ብለሽ እዩ። የልጆች መዝናኛ ነው። ናፍቆትን እየመጣሽ አጫውቹ። አላስጨረስኩትም። እኔ ልጅ ማዝናናት ትግስት የለኝም። ራስህ አምጣው። አንተ ምን ስለሆንክ ነው የማዝናናው? እኔ እዚህ አልመጣም። እስክንድር ኃይለ ቃል አይናገርም። ቁጡም አይደል። ረጋ ብሎ እኔ ከሌለው ብዬ ነው። አሁንም አላስጨረስኩትም። የት ልትሄድ ነው? አይ ዘንድሮን አታልፋትም፣ ዋጋህን ታገኛለህ እያሉ በስልክም በኢሜልም እየዛቱብኝ ነው። ስለዚህ ላዘጋጅሽ ብዬ ነው። በበዓል ይሄ አይወራም። አሁንም አቋረጥኩት። አንዴ ስለጠመምኩ መቃናት አቃተኝ። ጠማማ አስተሳሰብ እወቂው ብዬ ነው ብሎ ጸጥ አለ። አሳዘነኝ። አለመረበሹ ደግሞ ጽናት ሆነኝ። ይህን ሊያሰማኝ ነው በዓሉ ይደበዘዘብኝ። በዚህ ይለፍ። ግን አላለፈም። ከአንድ ቀን በኋላ መዓት ይዞ መጣ። ብሶት የወለዳቸው የጊዜ ጀግኖች ዛቻቸውን ወደ ተግባር አሸጋገሩት። ኦሮማይ ዛሬ 2 ዓመት ከ2 ወሩ። እኔና ልጄ አሜሪካ፣ እስክንድር ደግሞ ቃሊቲ ይገኛል። የኔ አሜሪካ መቆየት፣ የእስክንድር ቃሊቲ መሰቃየት እስከ መቼ ነው ለሚለው መልስ የለኝም። ላደለው አገርን የመሰለ ነገር የለም። ከአገሩ የወጣ ሰው ለኔ ሙሉ አይደለም። አንድ የሚጎድለውን ነገር ተሸክሞ ይዞራል። ሁልጊዜ እርካታ የለውም። እዚህ ላይ እስክንድር እንደመነሻ አቀረብኩት እንጂ እንዳንዱ ዓለም እምቢ ለነጻነቴ ሪዮትን የመሰለሽ ጠንካራ ጽናት ብርታት የሚደርስባትን ግፍ ተቋቁማ ነገን የምታልም ናቲ፣ እውነተኛ የአገር ፍቅር የሚታይብህ አቤ፣ በራስ መተማመን ውብሸት። አይዞ፣ ጨለማው ይገፈፋል። ሁላችሁም ያልጠቀስኳችሁ በአሁኑ ሰዓት ጨለማው ዓለም ውስጥ ያላችሁ ነገ ፍንትው ያለች ብርሃን ትወጣለችና አይዟችሁ፣ በርቱ። መስከረም 21 2006 አሌክሳንድሪያ ቨርጂኒያ ሰርካለም ፋሲል።